ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በሳምንቱ የተከናወኑ የፖሊስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ፣ አብራችሁን ቆዩ። በ2015 ዓ.ም የተከበረው በዓላት በሰላም መጠናቀቃቸውን የባህር ዳር ከተማ አስተዳደር ፖሊስ አስታወቀ። በቅርቡ የተከበረው የመስቀል በዓል በተመለከተ በዓሉ በሰላም እንዲጠናቀቅም ፖሊስ በቅድመ ዝግጅት በሰራው ተግባር የተለያዩ ጸረ ሰላም ኃይሎችን በቁጥጥር ስር መዋሉን የአምስተኛ ዋና ፖሊስ ጣቢያ ገልጿል። ዝርዝሩን መልካሙ ጫን ያቀርበዋል። በያዝነው 2015 ዓመተ ምህረት የተከበሩ በዓላት በሰላም እንዲጠናቀቁ ፖሊስ የወንጀል መከላከል ቅድመ ዝግጅቶች ሲያደርግ መቆየቱ ይታወቃል። የአዲስ ዓመትና የመስቀል በዓል በሰላም እንዲጠናቀቅም ፖሊስ ያከናወነው ተግባር ውጤታማ እንደነበር የአምስተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር ዘሪሁን አስራደ ከዝግጅት ክፍላችን ጋር በነበራቸው ቆይታ ነግረውናል። በተለይም የመስቀል በዓል በሰላም ለማጠናቀቅ በተሰጣቸው ቀጠና ሰፊ የወንጀል መከላከል ቅድመ ዝግጅት መደረጉን ገልጸው የበዓሉን ሰላማዊነት ለማወቅ ጥረት ያደረጉ ግለሰቦችንም በቁጥጥር ስር አውለናል ብለዋል። የዘመን መለወጫን በዓል መሰረት አድርገን የረጅም እቅዶችን ያወጣ ነው። አሁን ቀጻይ ደግሞ በተመሳሳይ የጣና ፎረም በባህር ዳር ላይ የሚካሄድ አለ። ይህን መሰረት አድርገን አቅደን ነው እየተንቀሳቀስን ያለ ነው። ከዚህ አኳያ ላይ እንደ ቅዱስ ዮሐንስ መልካም ስራዎችን ሰርተናል። ማህበረሰቡ በሰላም ወጥቶ በሰላም እንዲገባ ሊያደርግ የሚችል ጸጥታውን አስተማማኝ በሆነበት ሁኔታዎች የሰራዊታችንን ሚኒሻ አካላትና ማህበረሰቡን በማደራጀት የወንጀል መከላከል ትምህርቶችና ግንዛቤዎችን ከሚመለከተው ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ አማካሪ ምክር ቤቱንም የጸጥታ አካሉንም ሚኒሻው ማለት ነው በጋራ ይህን ግንዛቤ በመስጠትና ባለቤት በማድረግ በማውረድ በዓሉን ያሳለፍንበት ሁኔታዎች አሉ። አሁን እንደ መስቀል ደግሞ በተቋማችን በሁለት ግሩፕ አድርገን ማለት ነው። ስታፍ ላይ ራሱን የቻለ በፓትሮል የሚደግፋለ፣ ሴንተሮች ላይ ደግሞ በተመሳሳይ ኦፊሰሮች የተደራጀውን የወጣት የህዝብና የሚኒሻ አካላትን ይዘው የውስጥ ለውስጥ የጥበቃ ስርዓቶችን የጥይት ተኩሶች እና የርችት ተኩሶችንም ያለ ይህን ሊከላከል በሚችልበት አግባብ ስምሪት አድርገን መስቀልንም ወደ 11 የሚሆኑ ግለሰቦች ርችት በመተኮስ ይዘናል። አንድ ክላሽ በመተኮስ ይዘናል። እነዚህንም ደግሞ በደንብ መተላለፍ 5,000 ብር ያስቀጣንባቸው ሂደቶች አሉ። የጣቢያው የማህበረሰብ አቀፍ የወንጀል መከላከል ኃላፊ ዋና ሳጅን ሙልጌታ አለነ በበኩላቸው ከበዓሉ በፊትና ከበዓሉ ዕለት የተለያዩ አደረጃጀቶችን በመፍጠር የጸጥታ ችግር እንዳይከሰት አድርገናል ብለዋል። እንግዲህ አጠቃላይ በመጀመሪያ ደረጃ የበዓላት እቅድ አውጥተን ወደ ኦሪንቴሽን በጣቢያ ደረጃ የተወያየንበት ከዛ እንደ ለኦፊሰሮች አጠቃላይ የቅዱን የበዓላትን እቅድ አወያይተን ወደ ተግባር የተገባበት ሁኔታ ነው ያለ። የዘመን መለወጫ በዓላትም እንዲሁም የመስቀል በዓል አጠቃላይ ኦሪንቴሽን ከሰጠን በኋላ ወደ ተግባር ተገብቶ አጠቃላይ ሁለቱም በዓል ያለምንም የጸጥታ እንከን ያለምንም የጸጥታ ችግር በሰላም ያለፈበት የተከበረበት ሁኔታ ነው ያለ። የህብረተሰቡ ተሳትፎ በጥሩ ሁኔታ እየቀጠለ ነው ያሉት ዋና ሳጅን ሙልጌታ አለነ የተለያዩ አደረጃጀቶችን በማጠናከር ከፖሊስ ጋር በመሆን በግጭት አስወጋጅና አማካሪ ምክር ቤት አማካኝነት ስራዎች ሊሰሩ እንደሚገባ ጠቁመዋል። አጠቃላይ እንግዲህ የጸጥታ ኃይሉም የህብረተሰቡም ተሳትፎ በጥሩ ሁኔታ ላይ ነው ያለ። ግን አሁን እንደ ጥቅል እንደ አምስተኛ ጣቢያም እንደ አስተባባሪነትም ላስተላለፍ የሚችለው ህብረተሰቡም አደረጃጀቱን እያንዳንዱ ወጣቱ አለ፣ የፓርኪንጎች አደረጃጀት አለ። ከአሁን ቀደም ቤት ሰብሮ ስርቆት አልፎ አልፎ ይፈጸም ነበር። አሁን ግን በዚህ ክረምት ሁኔታ ላይ ቤት ሰብሮ ስርቆት የለም። የእያንዳንዱን እያስተሳሰረ ነው ሁኔታ ስላለ ተሳስሮ ነው ከአንዱ ፓርኪንግ ወደ አንዱ። ምክንያቱም ሌባ ከአንዱ ፓርኪንግ ወደ አንዱ ፓርኪንግ ማለፍ አይችልም በአሁኑ ሰዓት። ምክንያቱ ከአንዱ ብሎክ ወደ አንዱ ብሎክ የተዘጋ የተሳሰረ ስለሆነ በዛ መንገድ ላይ አሁንም ለወደፊት ማህበረሰቡ እያንዳንዱ አደረጃጀቱ ወጣቱ በተለያየ መንገድ አደረጃጀቶች አሉ። በዛ መንገድ ላይ ነው ወጥ እየሆነ እየተሰራ ያለ። በአማራ ክልል ኦሮሞ ብሔረሰብ የኬሚሴ ከተማ አስተዳደር በወሎ ግንባር ግዳጁን እየፈጸመ ለሚገኘው ጥምር ኃይላችን ድጋፍ አደረገ። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን የኬሚሴ ከተማ አስተዳደር በወሎ ግንባር ግዳጁን እየፈጸመ ለሚገኘው የጥምር ኃይላችን የሚውሉ የተለያዩ ድጋፎችን አድርጓል። ስዩም መኮንን ተጨማሪ አለው። ድጋፉን ያስረከቡት የከሚሴ ከተማ ከንቲባ ወይዘሮ ከድጃሊ እንደተናገሩት አሸባሪው የጁንታ ኃይል በአገዛዝ ዘመኑ በከተማችን ሕዝብ ላይ እንግልትና ስቃይ ሲያደርስበት የቆየ መሆኑን ስለማይዘነጋና ወረራ በፈጸመበት ወቅትም የፈጸመው አስከፊ ድርጊት ስለማይረሳ ቡድኑን ለመደምሰስ ለሚደረገው ጥረት የከተማችን ሕዝብ ሰርጎ ገቦችን በመከላከል ሕዝባዊ አደረጃጀቶችን በመፍጠር የአካባቢውን ሰላም በማስጠበቅ ላይ ይገኛል ብለዋል። አሸባሪው የጁንታ ኃይል ለሶስተኛ ጊዜ የከፈተውን ወረራ በመመከት ላይ የሚገኘው
መከላከያ ሰራዊታችንና ለጥምር ኃይላችን ምግብ፣ ለስላሳ መጠጦችንና ለሕክምና አገልግሎት የሚውሉ መድኃኒቶችን ድጋፍ በማድረግ ህዝባችን ደጀንነቱን በሚገባ በማረጋገጥ ላይ ነው ብለዋል። ወይዘሮ ከድጃ ሊያክለውም ለጀግናው መከላከያ ሰራዊትና ለጥምር ኃይላችን የምናደርገውን ድጋፍ ለወደፊትም ተጠናክሮ ይቀጥላል ሲሉ ተደምጠዋል። በማንኛውም ጊዜና ሰዓት ከሰራዊቱ ጎን በመቆም ህዝባዊ ኃላፊነታችንን በተግባር ለማረጋገጥ ዝግጁ ነን ሲሉ ማክለዋል። በድጋፉ ላይ ከተገኙት የሃይማኖት አባቶች መካከል ቄስ ክፍሌ መንግስቱና ሼህ ሰይድ አሊ ባስተላለፉት መልእክት የሀገራችንን ሰላምና አንድነት በማስጠበቅ የህይወት መስዋዕትነት እየከፈለ ለሚገኘው ሰራዊታችንና ለጥምር ኃይላችን ከፍተኛ ክብርና አድናቆት አለን ብለዋል። አሸባሪውና ወራሪው ኃይል እስኪደመሰስ ድረስም የከተማችን ህዝብ የሚያደርገውን ድጋፍ አጠናክሮ ይቀጥላል ማለታቸውን ከኢትዮጵያ መከላከያ ሰራዊት ያገኘነው መረጃ ያመለክታል። ተመሳስሎ የተሰራ ሐሰተኛ ዶላር መያዙን የባህር ዳር ከተማ አስተዳደር ፖሊስ አስታወቀ። በባህር ዳር ከተማ ፖሊስ መምሪያ የአምስተኛ ዋና ፖሊስ ጣቢያ ሐሰተኛ ዶላር መያዙን አስታውቋል። መረጃውን አለባቸው ደምሰው ያቀርበዋል። በባህር ዳር ከተማ አስተዳደር የአምስተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር ዘሪሁን አስራደ እንደገለጹት ወደ ግብይት ሊገባ ሲል የተያዘው ዶላር 20600 መሆኑን ጠቁመዋል። ይሄ ዶላር በ23/12/2014 ከቀኑ በግምት 10 ሰዓት አካባቢ ነው ሰውዬ ይዞት የመጣው። ከደሴ ነው ይዞት የመጣ። ይህን ደግሞ ገንዘብ ለመቀየር የተነጋገራቸው የጎንደር ነጋዴዎች ናቸው እና ብሩን ለመለወጥ ፈልገው እና ለመቀየር አስቦ አባይ ማዶ ቢዞን አካባቢ ያለ ሆቴል ላይ ያው ተቀጣጥረው ብሩን እንዲቀይርለት ሰውየው ወይም ደግሞ የሚመነዝረው ግለሰብ በቼክ ሊጽፍለት፣ እሱ ደግሞ ቼክ ሳይሆን ብሩን ጥሬ ገንዘቡን ነው መቀበል ያለብኝ በሚል በዚህ ክርክርና ውዝግብ ላይ እያሉ ይሄ መረጃ ከአድማ ብተናዎች ክትትሎች አሉ። የኛም ልጆች በበጋራ ሆነው መረጃው ደረሰን። ወደ ቦታው ላይ ሄደን ይህን ገንዘብ እጅ ከፍንጅ ሰውየው እጁ እንደያዘ በፖርሳ እንደያዘው ይዘነዋል። ግለሰቦች ራስን በአቋራጭ ለማበልጸግ ሲሉ በሀገርና በዜጎች ላይ የሚያደርሰውን ጉዳት ወደ ጎን በመተው ህገወጥ ተግባር ሲፈጽሙ ይስተዋሉ ያሉት ምክትል ኮማንደር ዘሪሁን አስራደ የተያዘው ዶላር በግብይት ውስጥ ቢገባ በሀገርና በዜጎች ላይ ከፍተኛ ችግር ያስከትል ነበር ሲሉም ገልጸዋል። በሀገር ኢኮኖሚ ላይ ሰፊ የሆነ ተጽዕኖዎች ይፈጥራል። ምንዛሬው ላይ የሚያመጣውም ጫና የመንግስትንም የገንዘብ ፍሰቶች ላይም አደጋዎች ያደርሳሉ። በተመሳሳይ ደግሞ እንዲህ አይነት ነገሮች ካሉ ለቀጻይ ማህበረሰቡ በእንዲህ አይነት ግብይት ውስጥ ካለ በእነሱ ላይ የሚያመጣውም አደጋ አለ። አንደኛ የመወረስ ሀብታቸውንም የማጣት እዛው ሳለ ደግሞ ማግኘት የሚገባባቸውን ጥቅሞችን ባለማግኘትም በእነሱ ላይም የኢኮኖሚክ ክራይሲስም እየደረሰባቸው ነው። በህገወጥ መንገድም ያለውንም ዝውውሮችም በተመሳሳይ ላይ በሀገር ላይ ማምጣት የሚገባውን ፋይዳዎች እንዳያመጣ ሰፊ ችግሮችን ይፈጥራል። ህብረተሰቡ ህገወጥና አጠራጣሪ ነገር ሲመለከት ለጸጥታ አካል መጠቆም እንዳለበትና በሀገርና በዜጎች ላይ የሚያመጣውን አደጋ በመገንዘብ ህገወጥ ድርጊት ከመፈጸሙ በፊት ሊያከሽፈው እንደሚገባ የተናገሩት ደግሞ የአምስተኛ ዋና ፖሊስ ጣቢያ ምርመራ ክፍል ኃላፊ ምክትል ኢንስፔክተር አበዙት ኩዬ ናቸው። ወደፊት ማህበረሰቡ ማድረግ ያለበት ፖሊስ ብቻውን ወንጀል መከላከል አይችልም። ስለዚህ ወንጀል ከመፈጸሙ በፊት ከጸጥታ አካሉ ጋር ጎን በመሆን የማህበረሰብ ክፍሉ ለፖሊስ ድጋፍ በማድረግ እንደዚህ ያሉ ወንጀሎችን ቀድሞ መከላከል፣ በመጀመሪያ አጠራጣሪ ነገሮች በሚያዩበት ሁኔታ ቀድመው ለጸጥታ አካሉ ጥቆማ መስጠት አለባቸው። ያ ነገር ስርጭት ላይ ሳይውል በቁጥጥር ስር እንዲሆንና ጉዳዩ እንዲከሽፍ ማለት ነው ማድረግ አለባቸው። ከነሱ ነው የሚጠበቀው። በህገወጥ መንገድ ዶላሩን ሲያዘዋውር የነበረው ተጠርጣሪ ጉዳይ ምርመራው ተጣርቶ ወደ ፍትህ መላኩን ያገኘነው መረጃ ያመላክታል። በጀግንነት መጠበቅ በሰብአዊነት ማገልገል መርሃችን ነው። ለዛሬ ያዝናቸው የፖሊስ መረጃዎች እነዚህን ይመስላሉ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥልኝ።